ያው የእናቴ ስም መናገር አለብኝ ግድ ነው። ፍቅሬ ገመቹ ትባላለች እናቴ። አባቴ ደግሞ ፍቅሬ ገመቹ ትባላለች። ምን በጣም የሚጣፍጥ ወጥ ጨው ሳይኖር አለ አይደል? በጣም እንትን ያልኩበት ነውና ከዛ በኋላ አርቲስት ነው መሆን አልኩኝ። በቃ ዲሳይድ አደረኩኝ እዛ ጋር አርቲስት ነው መሆን አልኩኝ። ስሜ ቸርነት ታደሰ ይባላል። ያው የእናቴ ስም መናገር አለብኝ ግድ ነው። ፍቅሬ ገመቹ ትባላለች እናቴ። አባቴ ደግሞ ፍቅሬ ገመቹ ትባላለች። ያው አባቴ ወለደኝ አባት አለኝ፣ ግን ያው እናቴ ናት አባቴ ለኔ። ያው አባቶችንም ቀን እናቶችንም ቀን ለሷ ነው ማከብረላት። በቃ እናትም አባትም ሆና ስላሳደገች ነው እና ያው እንደ ማንኛውም ኢትዮጵያዊ ልበላ ያው ከድሃ ማህበረሰብ ነው የተወለድኩት። ግን እናቴ እኔ ላይ ያሳደረችው ሳይኮሎጂ ነበር። ሀብታም ማን ነው ትለኛለች እና ሀብታም ማለት ብዙ ገንዘብ ያለው ነው ካልኳት በጣም ነው የምትናደደው። ሀብታም ማለት ሙሉ ጤና ያለው ሰው ነው እና ሙሉ አካል ካለ በቃ አንተ ሀብታም ነህ ትላለች እና በሱ ሳይኮሎጂ ስላሳደገች ብር አልኖረ አልኖረ ዳሆንኩ ይሄ በገንዘብ ኖረኝ አልኖረኝ ምንም የሚጨንቀኝ አይነት ሰው አይደለሁም ማለት እችላለሁ። ያው እንደሚታወቀው የትምህርት ቤትም ተማሪ ነኝ እና ትምህርት ተምረን ነበር እና ብዙ ጊዜ ኤክሰርሳይዝ አድርጉ አድርጉ ሲባል እናደርግ ነበር። ትንሽ ትንሽ ማለት ነው። ልክ ዮፕን ግን ከተመዘገብኩት በኋላ በቃ ላ ቶታሊ አክቲንግ ላይፍ የሚባለውን ነገር በቃ ለእሱ ለዮፕ ሲባል በጣም ብዙ ልምምዶችን በጣም ብዙ ጊዜ ሰጥቶ መለማመድን አመጣና ያ ነገር ላይፌ ላይ የሆነ አሪፍ ነገር አምጥቶልኛል። አላ የተሻሻልኩበትም ነው ብዬ ራሴንም ደግሞ እንዳውቅበት ያደረገኝ ነው ብዬ ማውራት እችላለሁ። ዮፕ ለመጀመሪያ ጊዜ ድሮ ምን መሆን ትፈልጋለህ እባል ነበር ትምህርት ቤት። ብዙ ጊዜ ካየ ህፃናት እያለን እኛ ላይ የሆነ ግብ ሲያስቀምጡልን ምን መሆን ትፈልጋላችሁ ይላል። ብዙ ሰው ዶክተር፣ ፓይለንት ምናምን ይልና በዛው ነገር ይጸናል። ያው እዛ ነገር ብዙ ባይገኝበትም ግን እኔ ብዙ ጊዜ አልልም ነበር። ህፃን እያለሁ ዶክተር እምላለሁ፣ ፖሊስ እምላለሁ፣ ግንበኛ እምላለሁ፣ ሁሉን እምላለሁ። እና የሆነ ጊዜ ላይ የጎረቤታችን ልጅ ናት እና ግጥም ገጠመች እና ያንን ግጥም እያነበበች በጣም እንትን ሰሟት እና ከዛ አንድ ግጥም ገጠምኩኝ። ግጥሙ እራሱ አስታውሰዋለሁ። ችግር ይላል ድህነት ሮሮ ችግር እንግልት በጣም ያሰቃያል የቀመሱት ለት እባክህ ወዳጄ ችግርን ተጋፈጥ እንዳትላመዱ ለሱ እጅ እንዳሰጥ ይላል ግጥሙ እራሱ። እቻ አራት መስመር ናት እና እሱን ግጥም ገጠምኩኝና ከዛ በኋላ መሞካከራለሁ ግጥም ግን እንደዛ ግጥም አስደስቶኝ አያውቅም። ምንም ላይሆን ይችላል ግን በጣም እንትን ያልኩበት ነው እና ከዛ በኋላ አርቲስት ነው መሆኑ አልኩኝ። በቃ ዲሳይድ አደረኩኝ እዛ ጋር አርቲስት ነው መሆኑ አልኩኝ። ከዛ በኋላ በቃ ትምህርት ቤትም እንደዚህ ክበባት ውስጥ ምናምን መሳተፍ ጀመርኩኝ። ያው ቤተክርስቲያንም ደግሞ አካባቢ ላይ ደግሞ ይሄ ምንድን ነው ኪነጥበብ የሚባል ክፍል አለ እና እዛ ውስጥም የፓርቲሲፔት እያደረኩኝ እዛ ውስጥ መሳተፍ ጀመርኩኝ። ከዛ በቃ እንደዚህ እያለ መጣ እና ልክ 12ኛ ክፍል ውጤት አልመጣልኝም እና አድማስ ቢዝነስ ማኔጅመንት ተመዘገብኩኝ። ግን ያው ምን በጣም የሚጣፍጥ ወጥ ጨው ሳይኖር አለ አይደል ሆነብኝ ነገሩ እና እየተማርኩኝ ትምህርቱ ይገባኛል ግን ውጤት ላይ በቃ የለም እንትን እያልኩኝ መጣሁ እና ለምንድን ነው የማልፈልገው ነገር ውስጥ ብር ብዬ ነበር እንትን ያልኩት። መጀመሪያ ብር ላግኝ የሚለው ነበር። ምንድን ነው ቆይ የምፈልገው አልኩኝ። በቃ እዚህ ውስጥ ሙያ ውስጥ ነው መግባት ነው አይደል? ስለዚህ አልኩኝ አቆምኩትና ቢዝነስ ማኔጅመንቱን አርት እዚህ ተመዘገብኩኝ። የተዋናይ ተመዘገብኩኝ። በቃ ይኸው እየተማርኩ አለሁ። ያው ብዙ እሰራለሁ ብዬ አስባለሁ። ከአሁን በኋላ እግዚአብሔር ከፈቀደ የተማርኳቸው ነገሮች አሉ በህይወቴ ላይ ኮርኮር ይሆንበታላ። በጣም አሪፍ አሪፍ የሆኑ ነገሮችን ተምሬበታለሁ። በተለይ በዚህ በተዋናይ ትምህርት ቤት በቃ ቶታሊ ላይፍን ቼንጅ ያደረገው ነው። እንዲህ ነው እንደ እስክል ድረስ የቀየረው ነገር ነው ያገኘሁት። በትንንሽ ትምህርቶች ብዙ ነገሮችን በህይወት ውስጥ አግኝቼበታለሁ እና ከአሁን በኋላ በአርቱ ቀጥላለሁ ብዬ አስባለሁ እግዚአብሔር ካለ እና የምሰራው ስራ አይቶ የኢትዮጵያ ህዝብ እንዲመርጠኝ ቮት በሚደረጉበት ሰዓት ላይ ቮት እንዲያደርገኝ እላለሁ። የመጀመሪያ ጊዜ የመጀመሪያው ውድድር ላይ የአንደኛ ዙር ላይ አታምኑኝም እንትን አልኩኝ። ልክ ልገባ ስል ነው እና ቢኒ ሲያስተምረን አለ ፊት ለፊት ፎከስ አድርጋችሁ ሰውን ስሜቱን ማጋባት አለባችሁ ምናምን ብሎ ነግሮን ነበር እና
ተለማምጄ መጥቶት ሌላ ነገር ነው አላ በጣም ከዚ ከሰራውት ጋር ምንም የማይገናኝ ነው ማለት ሞኖሎግ ነው ያቀረብኩት እንትኑ ላይ ግን ሞኖሎግ አልነበረም እንትን ያልኩ ያው ለመጀመሪያ ዙር ቀለል ያለሽ ኮሜዲ ነገር ብዬ ሌላ ነገር ነበር አስቤ የመጣሁትና ልክ ስም ማን ነው ስባል ከኋላ ቸርነት አልኩኝ ከዛ ስገባ ኦን አንተን ወለደ ብዬ ጀመርኩኝና ከወጣው በኋላ አሪፍ ነበር ግን ከወጣው በኋላ በቃ በራሴ እንትን አልኩኝ ሳኩኝ እና ሁለተኛው ዙር ደግሞ በጣም የተናደድኩበት የፈለኩትን ያህል ያልሰራሁበት በራሴ ስራ ነው እንትን ያልኩት የሚስቱ የተደፈረችበት ካራክተር ነበር እና በቃ በጣም እሰራዋለሁ ብዬ ያሰብኩት ነበር ግን ሰው እጅ ሁሉ ነገር ያልታዘዝ ብሎኝ እንዲህ ብዬ ጀምር እንዲህ ብዬ ጨረስኩበት ነበር ሁለተኛው ዙር ላይ ሶስተኛው ዙር ደግሞ አሪፍ ነበር የባልቻ አባ ነፍሶን ታሪክ ነበር የሰራ ነው ምንም የማይል ነው እና በዚህ ውስጥ ግን የረዳት ፕሮፌሰር ሙልጌታ ጀዋሪ አስተያየቱ አይደርሰኝም እንዲህ ብሎ ይቀመጣት ነገር እንትስ ለምሳሌ እዛ እየሰራሁኝ እንኳን በደም ኮንሰንትሬት ካለማድረግ የተነሳ ለምሳሌ ሁለተኛው ዙር ላይ ዙር ብዬ ሳይ አንትዬ እዛ ስር ቁጭ ብሎ እንዲያየ ነው አንቺ እታያለሽ እና እንድንሰራ ይገፋፋል እና ልክ የረዳት ፕሮፌሰር ሙልጌታ ጀዋሪ ፊሳየው ተበላ ቸርነት እላለሁ ነው እና እንደዚህ ነው እንጂ አሪፍ እስቲ በዛው ስለ ዳኞች ስለተሾፍ እየገለጽ ዳኞች አሪፍ ነው የምልበት ምክንያት ከሁለት ነገሮች አንፃር ከይሄ ከዳኝነቱ ውጪ በማቃቸው አንቲየንም በማቀው ቲኒሽም ብትሆን አንቺንም በማቀሽ ምናልባት ረዳት ፕሮፌሰርና አላቀው በሱ ሁኔታ እዛ ጋር ግን ስንወጣ ቶታል ሌላ ሰው ነው ምትሆን ሲጀመር እንደማያቀኑናችሁ ነውና እንትምትሉት ምትዳኙት ራሴ ውስጥ ማየውን ነገር ማለት ከዚህ በፊት የተማርኩትን ትምህርት የማጠፋቸውን ጥፋቶች ልቅም አርጋችሁ ስታዩ ዋው ብዬ ነው እንትንም ለውና ያው አንቺ ዳኝ የመጀመሪያ ዳኝ ነሽ ሞዶ አንቺና እና ከዛ በጣም አሪፍ ነው እና ደግሞ ስለ ሙያው ያላችሁ እውቀት አሪፍ እንደሆነ ያስታውቃል ያንቺንም ከዚህ በፊት በነበረሽም አቃለው የረዳት ፕሮፌሰሩም ደግሞ በዩኒቨርሲቲ ውስጥ ያላቸውን ነገር አቃለው አንቲም ደግሞ በጣም የሚገርም ሰው እንደሆነ አቃለው እና የሚገርም ዳኝነት ነው ያው ሁሉን ያስገኘው እግዚአብሔር ነው አረ ነው እና ማመስገን አለብን ግድ ነው ሲጀመር ስለሰጠንም ብቻ ሳይሆን ስለነሳንም እናመሰግናለን ግድ ነው እሱ ከዛ ቀጥሎ ደግሞ እናቱ እመቤታችን ቅድስት ድንግል ማርያም እንዴ ማርያም ብለን እኮ አናፍርም እኔ በበኩሌ ማርያም እይ ካልኩኝ በቃ አለቀ ያ ነገር ይሆንልኛል በጣም በርግጠኝነት ማለት ነው ከዛ እናቱ ናለሽ ከዛ በኋላ ያለው ሙሉ ሰው ማለት ልበል እናቴ በምንም ረገድ በቃ እኔ ምፈልግ መሆን ፈልገው እንደሆነ ምፈልገው ዶክተርና አርቲስትና ምናምን ምናምን አትልም በቃ ሰው ብቻ ሁን ነው እና የራስን ቻል ሚሊዮን ነገር ነው የምትለውና በሁሉም ነገር ከጎኒ ስለሆነች እናቴን አመሰግናለሁ ከዛ ሁሉም ሰው ለኔ በጎ የሆኑ ሁሉም ሰዎች ከመምህራኖች ይጨምር ዳኞቹ ጓደኞቼ ሁሉም ሰው ላመሰግነው እንዳለው ክብረት ይስጥልኝ ለማለት ፈልጋለሁ